የምክር ቤት አባላትን ተሳትፎ ማጠናከር ወሳኝ መሆኑን ከንቲባ ድሪባ ኩማ ተናገሩ። የፊንፊኔ ልዩ ጥቅምን ለማረጋገጥም በቁርጠኝነት እየተሰራ መሆኑን ገልጸዋል። የፊንፊኔ ከተማ አስተዳደር ምክር ቤት ለአራት ቀናት ሲያካሄድ የቆየውን መደበኛ ጉባኤ የተለያዩ አዋጆችና ሹመቶችን በማጽደቅ አጠናቋል። ጽጌ ደረሰ። የፊንፊኔ ከተማ አስተዳደር ምክር ቤት ለአራት ቀናት ሲያካሂድ የነበረውን መደበኛ ጉባኤ አጠናቀቀ። የከተማው ከንቲባ አቶ ድሪባ ኩማ የህብረተሰቡን ጥያቄና ችግር ለመቅረፍ በሚከናወነው ፈጣን የልማት እንቅስቃሴ የምክር ቤቱ ተሳትፎ መጠናከር አለበት ብለዋል። መኒ መሬ አማአነት ገረነመ ኩማ ሱደሚ ሰደቲት ከንጅሩ ምክር ቤቱ እስከ ወረዳ ድረስ 38000 የሚጠጉ አባላት አሉት። አባላቱን በማጠናከር የሚፈለገውን ፈጣን እድገት ማምጣት አንዱ የጉባኤው ዓላማ ነው። በፊንፊኔ ዙሪያ በኦሮሚያ ልዩ ዞን የሚገኙ ከመሬት ጋር የተያያዙ የአርሶ አደሩን ቅሬታ በፍጥነት ለመፍታት እንደሚሰራ ተናግረዋል። ባወራኩ መሸኒ በጃት ሲቀን ከንገልሜስን ሁንደሳኔ ረኮሳኔ ደብነ ሂኒ ግነጀነት ያዳ ከንጅሩ ወደ 5600 አባወራዎችን መዝግበናል። ችግራቸውን ለመፍታት እንሰራለን። በረከነራ ካፍኔው ጃማ ቴሌቪዥን አፋን ኦሮሞ ይንበነጀነት ከንፊንፊኔ ረት ወሊንዱበኔ ከዘንድሮ ዓመት ጀምሮ በከተማ መስተዳደሩ በአዲስ ቲቪ አፋን ኦሮሞ ስርጭት ለመጀመር እየሰራን ነው። በሌላ በኩል የፊንፊኔን ልዩ ጥቅም ለማረጋገጥም ከክልሉ ጋር በቅንጅት እየሰራን ነው። በፊንፊኔ ዙሪያ በኦሮሚያ ልዩ ዞን የሚገኙ ነዋሪዎችን የንጹህ መጠጥ ውሃ ተጠቃሚነትን ለማረጋገጥ በሚሊየን የሚቆጠር ብር ተመድቦ እየተሰራ እንደሚገኝም አቶ ድሪባ ኩማ ተናግረዋል። ምክር ቤቱ ሲያካሄድ የነበረውን መደበኛ ጉባኤ የተለያዩ ሹመቶችንና አዋጆችን በማጽደቅ አጠናቋል።